ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? ዛሬ አንድ ዜና ስለ ናዝራይት አበራ ጥሩ ዜና ብለን ያሰብነውልን ነግራችሁ ነው። እንዲሁም አንዳንድ የውሸት ዜናዎችም አሉ በሷ ዙሪያ እሱንም ትንሽ ማብራሪያ ልንሰጣችሁ ነው። ሌላው ደግሞ ጠቅላይ ሚኒስትር አብይ አህመድም በሷ ዙሪያ ቤተሰቦቿን እንዳናገሩና አንዳንድ ነገሮች በዛም ዙሪያ እንላቸዋለን። መጀመሪያ ግን ወንድሟ የአየር አዳ በራ አንድ ደስ የሚል ዜና አሰምቶናል። እሱ ምንድን ነው? አንድ ልጅ ሴት ኢትዮጵያዊ ልጅ ማለት ነው ከናዝራይት ጋር ታስራ የነበረች በጓንዙ እስር ቤት ማለት ነው ከዛው እንትና የታሰረችበት ናዝራይት የታሰረችበት እስር ቤት የነበረች ልጅ ኬዟን ጨርሳ በሰላም ወደ አዲስ አበባ እንደመጣች ወንድሟ የአየር አዳ በራ ዘግቧል። እና ይሄ የሚያሳየው ምንድነው? ያው በናዝራይት ከዚህ በኋላ ምንም አይነት ይሄ የሞት ፍርድ እንደማይፈረድባት ታውቋል። በዚህም በጣም እኛና ቤተሰቦቿም የኢትዮጵያ ዘመን ደስተኛ ሆኗል። ስለዚህ እንግዲህ አንድ ሌላ ኢትዮጵያዊ የሱ አይነት ኬዝ ያላት ተፈታለች የሚል ዜና እንግዲህ ከናዝራይት አበራ ወንድም በፌስቡክ ገጹ አሳውቋል። ይሄ በጣም መልካም ዜና ነው ለሁላችንም ለናዝራይት ቤተሰብም። ሌላው ሶስተኛ ዜናችን በናዝራይት ዙሪያ እንግዲህ የጠቅላይ ሚኒስትሩ የተናገሩት ነው ሰሞኑን። ምንድነው? ቤቲ አበራ የምትባለው የናዝራይት እህት እቺ እህቷ አንድ ዜና ለቢቢሲ ተናግራ ነበረ። ምንድነው የሚለው? ጠቅላይ ሚኒስትር አብይ አህመድ ከደወሉልን በኋላ ተረጋግተናል። አክላም ለቢቢሲ አማርኛ የገለጸችው ምንድነው? ናዝራይት አልተፈታችም አሁንም። ነገር ግን ያው ከዚህ በኋላ ምንም አይነት የሞት ፍርድ እንደማይደረግ ወይ ደግሞ ናዝራይት ምንም አይነት የሞት ፍርድ እንደማይደርስባት ተናግረዋል ማለት ነው። ጠቅላይ ሚኒስትሩ በእጃችን ስልክ ላይ ነበር የደወሉልን። መጀመሪያ ሞት እንደሌለ ነው ያረጋጉን። በቅርቡ ወደ ቻይና እንደሚያቀኑና ከዚያች ከያዟቸው ጉዳዮች አንዱ በመሆኑ የሚኖሩ ሂደት እንደሚያሳውቅን በራሳቸው አንደበት ነግረውን ነበር ትላለች እህቷ ቤቲ። ይህም በተወሰነ መልኩ ቤተሰቡን እንዳረጋጋውና ደስታ እንደተፈጠረ ተናግራለች። ናዝራይት በአሁን ሰዓት በሙሉ ጤንነት ውስጥ እንደምትገኝ ቤተሰቦቿ ተናግረዋል። እንደውም ቻይና ከሚገኘው የኢትዮጵያ ቆንጽላ ከተለያዩ አካላት ጋር ሆነን በቅርበት እየተከታተልን ነው ስትል እህቷ ትናገራለች፣ ቤቲ አበራ ማለት ነው። በዚህ መሰረት ፍርድ ቤት እስከምትቀርብ ድረስ ናዝራይት በአካል ማግኘት ባይቻልም በቆንጽላው በኩል መረጃዎች እንደሚለዋወጡ እህቷ ቤቲ ተናግራለች። አክላም ናዝራይት በተፈጥሮ በጣም ጠንካራ ሴት እንደሆነች መጽሐፍ እየገባላት እንደሆነ ከሙያዋ ጋር የተገናኘ መጽሐፍ ከኢንጂነሪንግ ጋር ማለት ነው፣ እንዲሁም ቻይንኛ ለመማር እየጣረች እንደሆነና የናዝራይት ቤተሰቦች ደግሞ በወር በወር $100 እየላኩላት እንደሆነ የመጽሐፍ መግዣና ለአንዳንድ ወጪዎች ማለት ነው። እዛ ቻይናዎቹን ደግሞ የእንግሊዘኛ ቋንቋ ያስተማረች እንደሆነ እህቷና ቤቲ ለቢቢሲ አማርኛ ተናግራለች። እንደምታውቁት ይህን ሻምፖ የሰጠቻት ልጅ ስምረት የምትባለው መጀመሪያ በ20,000 ብር ዋስ ተፈታ ነበር። ነገር ግን ቤተሰቦቿ ፖሊስ ጣቢያ ሄደው አቤቱታ አሰምተው እንደገና እንድትታሰር ተደርጎ አሁንም ሁለተኛ ጊዜ ፍርድ ቤት ቀርባለች እና የዋስ መብቷ ተከልክሎ አሁንም እስር ቤት እንደምትገኝ እህቷ ቤቲ አበራ አክላ ለቢቢሲ አማርኛ ነግራለች። ጥሩ ተስፋ ያለው ብለን የምናስበው የወንድሟ የአየር አዳ በራ የናዝራዊት አይነት ኬዝ ያላት ሴት ኢትዮጵያዊ ሴት እስሯን ጨርሳ ተፈታ ወደ ሀገሯ መጣለች። ይሄ በጣም በጣም ጥሩ ዜና ነው ማለት ነው። ስለዚህ ከዚህ በኋላ ምንም አይነት የሞት ፍርድ በናዝራይት ላይ አይደረግም፣ ተፈታለች የሚለው ዜና የውሸት ዜና ነው። ጠቅላይ ሚኒስትር አብይ አህመድ ቻይና ሄዱ ጊዜ የናዝራይትን ጉዳይ እንዳቀረቡ ለቤተሰቦቿ መናገራቸውና ቤተሰቦቿም እንደማትሞት በማወቃቸው ቢያንስ ብትታሰር ነው የሚለውን ነገር በማወቃቸው በጣም ደስተኛ እንደሆኑ መናገራቸው ነው። ይህን ይመስላል። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉ። ለብዙ አመት ደግሞ አብራችሁ ለነበራችሁ እናመሰግናለን። ኮሜንታችሁ ስለሚጠቅመን ኮሜንት አድርጉን። ምን ይጨመር ምን ይቀንስ የሚለውንም ግለጹልን። መልካም ውሎ ይሁንላችሁ። እናመሰግናለን። ቻው።